ሁሉም ቃሉን ሲሰ ነብሳቸውን ይማረውና ክቡር ጠቅላይ ሚኒስትር መለስ ዜናዊ በነበሩበት የስልጣን ዘመን ብዙ ገጠመኞችን አይተናል። አንዱ የታምራት ገለታ ጉዳይ ነው። ታምራት ገለታ ቃሊቲ እስር ቤት ሲመጣ የቃሊቲ እስር ቤት ኃላፊ ያየዋል። ሲያየው ይደነግጣል። ይሞታል ወይ ሊዞብነሽ ሞታሽ ወይ ወይ እዚህ እንዴት እንደውም አይሞታ ሳይሻለው ሲ ካባላት ወንዱ አረ ጌቴ እኮ ይሞታል ወይ አይደለም ይሄ ይሞታል ወይ አይደለም ይሄ ታምራት ገለታ ነው ይሞታል ያለው ኃይል እየታደሰ ነው አዋ የሶመ መሳስ ዋ አጂ አባባ ታምራት ገለታ እንኳን ሞታሽ አንቺ ነው ወርሽ ለቃ ይቆጡ ማን ሰው ሁሉ ዮጉርት ጣቢ ያጠጣሽ ወደ ነፋሽ እሰኝ አድርገ አይደለም ዮ እንጂ ምን እንደማጠጣሽ አሳይሻለሁ እሺ ትዟላችሁ አሁን አባላት እ ይለሶዬ ወንጀመረ ጾግሩ የጾግሩ ሙሉ ጨርጋችሁ ለጭ በቃ ሙሉ ጨርጋችሁ ለጭ ከዛ በኋላ እኔን አይቺን እንነጋገራለን ይልና ይሄዳል ጧት ተመልሶ ሲመጣ አልተለጭ በጣም ይናደዳል ዋ እናት ዋ ስሙ አባላት ይሄዶዬ ሙሉ ጨርጋችሁ ጾግሩ ለጭ ይያላልፋችሁ ለምን እንደያላችሁ ሲሉ እነዛ ይደነግጡ አይኛ እኮ ደጋፊዎቹን ፈልተን ዋ ሉሲ ደጋፊ 200 እና 300 ለቃ ደጋፊ ትሰማላችሁ አይደል ምን እ 80 ሚሊዮን ህዝብ 80 ሚሊዮን ህዝብ ደጋፊ ያለው ጠቅላይ ሚኒስትር ራሱ ሙላት አይደል